አበሻ አበሻ አበሻ፣ ዛሬ ምርጥ ቴክኒክ ነው ማሳይ። አበሻ አበሻ ይሰማሃል? እዛ ጋር አበሻ የሆነ ሰው በጥፊ ሊመታ ሲል እንዴት ትከላከላለህ? ነው አበሻ። በዚህ በኩል ዙር አበሻ፣ አትፍራ አበሻ፣ ፈታ በል አበሻ። ጥፊ ሰንዝር እስኪ። ጥፊ ሲሰነዝርባችሁ እንደዚህ ነው ብሎክ ብታደርጉት መጀመሪያ። ከዛ አይኑ ላይ መሰካት ትችላለህ፣ ወይ ጉሮሮ ስር መሰካት ትችላለህ፣ ወይ ብልቱን መምታት ትችላላችሁ። ከዛ እዚህ መምታት ትችላላችሁ። አበሻ አበሻ፣ ገባህ? ቴክኒክ ይሄ የሚገርም የራስ መከላከል። እስቲ ጥፊ ሰንዝረው አልመታም። ይሄው አይኑ ላይ ወይም ጉሮሮ ላይ ወይ ደግሞ ሰውን ልቀርብ ብልቱ የስ ትገላግሉታላችሁ። ያ ማንም መጥቶ አይፈነችብህም። አበሻ እየሰማህ ነው? አበሻ አትፍራን ያለ ከማንተ አትበጃቅ። እንት ምን ሰተው ነው ያሳደጉ? አትበጃቅ። ወይ ጉሮሮ ወይ አይኑ ነው ወይ አፍንጫው ነው። አፍንጫው ዝም ብለሽ ማለት ነው። ሰንዝሮ ልክ ሰነገር ይሄ ነው ብሎ በብሎክ ራሱ መጨረስ ይችላል። እኔ ያው የኔ ጅብስ ስለሆነ ዝም ብዬ እስኪ ና እንደውም ሰንዝር በደንብ እንደዚህ ማድረግ ይችላል። ብሎክ ብቻ ማለት ያ ና ሲ አትፍራኝ ብራዘር። ለምን ትፈራ? ደፍር በል ወንድ ልጅ አይደለን? ወንድ ልጅ ለሀገሩ መስዋዕት ሆነ። ጥይት ደረቱ ላይ የኔ ደረት ጥይት አይደለም። ዝም ብለህ የፋረኛ ማንም ሰው መቶ ሲጠፈጥፍህ ወይም የሆነ ሲሰነዝርብህ በቀላሉ በዚህ ሚንስ ማስጠር ይቻላል። ልብሴ ቢዘኝ ልብስ በምትያዙ ሰዓት ደረት ካለሽ ወይም ካለ ማለት ዝም ብለህ ደረት ይኸው፣ ከዛ እሱ ያ ጥቃት እንዴት እንደምትከላከል ና እሺ። ወለድ ይላል ብልቱን አገጭ እዚህ እንዳትገባለች። ከዛ እዚህ አገጭ እያዛል። ከዚህ መጣ ለሚቻለ አሁን ይሄ ቦታው ጭቃ አይደለም ግን ያለ መጉዳት ነው። እዚህ መርገጥ ይችላል። ይሄ የሚገርም የአበሻ ሰልፍ ዲፌንስ፣ አበሻ ሰልፍ ዲፌንስ እንለዋለን። ሰውዬ ጸጥ ላድ ግን አትንበጫ በጫ። እስቲ ያዘኝ። ልክ ሲይዝሽ ወይም ሲይዝህ እንደዚህ ወረድ ገንባይ ገንባይ ሎዚ እንደዚህ በአንድ እጅ ሲይዘኝ እንደዚህ ማስረገጥ ይችላለሁ። ሌላውን ደግሞ እስኪ በሁለት እጁ በሁለት እጅ ያዝ። የደረት የዳቦና ሻይ ይመስለው ዝም ብሎ ተገነባ ይመስል። እስኪ ያዝ። ይኸው እዛው ና። እስኪ ይሄ ነው። እስኪ ቀለል አድርግ ላሳይ። እስኪ ና። ይሄ ወረድ እንዳለ ሰውዬው ስለሚመጣ ወደ እኔ እሱ እዛ እዚሁ አፍንጫው ከዛ እዚሁ መትጋት መቆለፍ ይቻላል ማለት ነው። ቀለል አድርጋችሁ ና። እስኪ ና። አልመጣም አለከውም ይንበጫም ወረድ ሰክ ዘው ናይፋ እንድንለዋል አበሻ ገብቶ በዚህ መዝጋት ይቻላል። ከዚህ በኋላ ደግሞ የቱ ነው የቱ ነው የሚመጣው? ይሁን ይሁን እዚህ ጋር መርገጥ ይችላል። እዚህ የስ መጣል ይችላሉ በቀላሉ። አበሻ ያየ ነው አይደል? እየተረዳ ነው። ይሄ የሚገርም ሰልፍ ዲፌንስ ነው። ማንም ሊያስተምር አይችልም። እንደዚህ ጠጋ ብሎ ቢዘኝስ እንደዚህ ማደፎ ወጥፋክ እንዲጋ ወጥፋክ ብሎ ቢዘኝስ ና አሁን እዚህ ጋር ዝም ብዬ እዚህ ስር ወጋ ዝም ብዬ ነካ ያደርገዋል። ይለቃል በቀላሉ ና መጉዳት። ይሄ ጠጋ በላ እንደዚህ ወደ እኔ ጠጋ በላ ያ እንደዚህ የሚይዛችሁ ይኸው ጥላ እዚህ እንዲህ ብትለው ይለቃል ማለት ና። አልመታም አንተ እትበጫ በጫ ከበጨ ጋር እንዴት ያው እንደዚህ ቤት ከሆነ ይኸው እዚህ ስር መግባት አትፈራ። አትንበጫ በጫ አትፍራ። አገጩ አይኑ አይ አይ ያ በዚህ ምንስ ማንንም ሰው ሊያጠቃችሁ ሲመጣ መከላከል ትችላላችሁ ማለት
ይሄን የዩቲዩብ ቻናል ከተመቻችሁ ሰብስክራይብ ማድረግ እንዳትረሳ። አይ ምትል ከሆነ መጥቼ አበጥራለሁ እያንዳንዱ ቁምቡርስ ነው ገብቷል። ላይክ ሼር ማድረግ አለብን። ይሄ ጠቃሚ ስለሆነ አትፍራም። እሺ አትበጫጭ። አ ጠቅ ቀዩ ጠቅ